السلام عليكم ورحمة الله وبركاته سلام تينا يستلين كبراتنا كبران أرماج تملكا تشاچين ديتنا تشولو سلام هلو ملكا مكين يغار هلو سلام نوم زاري بابزو تشاچو تياك اي مسارت بتلي ايو بملكا تشو فيديو شلي كومنت لي يكبا تشو بليس يكور كورو يو آقا زرزر آقرب اللي نيالا تشو بتلقا قامي تياك تاكر بالا تشو زاري بات ايكي اتشو مسارت يهنن پروغرام عدر جيجل شو قرب يالو فيديو لايك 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 يا درجة شو نتبرتا تولن تايك لن عندهم بتجماري لشانالو عدي شو ناتشو ويما برون نتيوب ايه ما تاوكوت برون نتيوب اجيك بات ام تاك امينا تاكوامي هونو مرجاو چين بوچ هاگر لما تنورو ايتيوبيا ويام بمولو مرجا يميا قرب چانال نو سبسكرايب يا درجة شو تاك الاك الو يدو الملكتوانم مچ انا چون انا اول ما درجة شو ان دات رسوي من لك اچو فيديو بيه زيون دي درسا چو مالتنو نو دات شو الان ودم رجاو الفن بزارو لتنگدي جلاچه قربكوت ከርካሽ እስከ ውድ የሚሸጡ የቆርቆሮ አይነቶችን ነው እሱም 35 ጌጅ 32 ጌጅ 30 ጌጅ እንዲሁም 28 ጌጅ ነው እንግዲህ በቀደም ተከተላቸው መሰረት ማቀርብላችሁ ይሆናል በነገራችን ላይ 35 ጌጅ የሚባለው ርካሽ የሚሸጠው ነው እንዲሁም ደግሞ 28 ጌጅ የሚባለው ደግሞ በውድ የሚሸጠው ወይም ወፍራሙ ነው ማለት ነው 28 ቁጥሩ ሊያንስ ይችላል ነገር ግን ደረጃው ከፍ ያለ ነው ማለት ነው 28 አንደኛ ሲሆን 30 ሁለተኛ ነው 32 ደግሞ ሶስተኛ ነው 35ኛው ደግሞ አራተኛ ደረጃ ነው ማለት ነው አሽ ቤተሰቦች እንግዲህ ስለ ደረጃው ይሄን ያክል ከነገርኳችሁ አሁን ቀጥታ ወደ ፕሮግራማችን ወይም ወደ ዋጋዎቹ ዝርዝር እንገባለን በነገራችን ላይ ዋጋዎቹን ስነግራችሁ ለምሳሌ ስለ ቡሻን ቆርቆሮ ስነግራችሁ ቡሻን ቆርቆሮ 50 ፍሬ ሲንገዛ ምን ያክል ብር እንደሚያስፈልገኝ የ50ውን በአንድ ጊዜ ደምሬ አቅርቤላችኋለሁ ይሄም ወሳኝ የሆነ መረጃ ነው ላይክ ማድረጋችሁን እንዳትረሱ እንግዲህ ከ35 ጌጅ ወይም ከአራተኛ ደረጃውን ጀምራለን አሁን ብዙ ጊዜ በክፍለ ሀገር ደረጃ ሲሸጡ አራተኛና ሶስተኛ የሚባል ነገር አይታወቅም ነገር ግን አላቸው ምክንያቱም ወደ ክፍለ ሀገር ሄዶ አንደኛና ሁለተኛ ብቻ አለ ነው የሚሏችሁ ምናልባት ኮ አንደኛ የሚሏቸው አራተኛ ደረጃውን ሊሆን ይችላል ወይንም ደግሞ ሶስተኛ ደረጃውን ሊሆን ይችላል አንደኛ የሚሏችሁና እዚ ላይ ጥንቃቄ እንድታደርጉ ቆርቆሮ ስትገዙ ከመግዛታችሁ በፊት አዋቂ ወይንም ስለ ቆርቆሮ የሚያውቅ ሰው ብትይዙና ብታማክሩ የተሻለ ነው ላለውኝ በ35 ጌጅ ቡሻን የተባለው ቆርቆሮ 450 ብር እየተሸጠ ይገኛል በአሁን ሰዓት ላይ 450 ብር ቡሻን ቆርቆሮን እንግዲህ 50ውን ስንደምረው ለ50 ቆርቆሮ መግዛት ለምትፈልጉ ሰዎች 22500 ብር ነው ቡሻን ቆርቆሮ አራተኛ ደረጃው ማለት ነው ጥላ ቆርቆሮ ደግሞ በአራተኛ ደረጃው 580 ብር እየተሸጠ ይገኛል ይሄንን 580 ብር የሚሸጠውን ጥላ የተባለውን ቆርቆሮ 50ውን ፍሬ ለመግዛት 29000 ብር ያስፈልገናል እንዲሁም ፈረስ እንመለከታለን ፈረስ በአሁን ሰዓት ላይ 650 ብር እየተሸጠ ይገኛል 35 ጌጁ ወይንም ደግሞ አራተኛ ደረጃው ማለት ነው ይሄንን ፈረስ የተሰኘውን ቆርቆሮ 50 ፍሬ መግዛት ብንፈልግ 32500 ብር ያስፈልገናል ማለት ነው እንዲሁም አሁን እነዚህ ያየናቸው 35 ጌጅ ወይም አራተኛ ደረጃ የሚባሉትን ቆርቆሮዎች ነው ወደ 32 ጌጅ እናልፋለን 32 ጌጅ ደግሞ በደረጃ ስናስቀምጣቸው ሶስተኛ ደረጃ ላይ የሚገኙ የቆርቆሮ አይነቶች ናቸው እንግዲህ ቃሊቲ የተባለው 32 ጌጅ ቆርቆሮ 750 ብር እየተሸጠ ይገኛል በአሁን ሰዓት ላይ ማለት ነው ቃሊቲ የተሰኘውን ሶስተኛ ደረጃ ላይ ሶስተኛ ደረጃ ያለውን ቆርቆሮ 50 ቆርቆሮን ለመግዛት 37500 ብር ያስፈልገናል ማለት ነው እንዲሁም አዳማ ቆርቆሮ በሶስተኛ ደረጃው 1200 ብር እየተሸጠ ይገኛል አዳማ ቆርቆሮ ማለት እንግዲህ ኖርማል ቆርቆሮ ነው ይሄ ለበካሬ የሚሸጠው ሳይሆን ኖርማል ቆርቆሮ ነው ዛሬ ስለ ኖርማል ቆርቆሮ ነው ያወራሁላችሁ ያለሁት በአዳማ ከተማ የሚሰራው አዳማ ቆርቆሮ 1200 ብር እየተሸጠ ይገኛል ሶስተኛ ደረጃው ነው ይሄን ሶስተኛ ደረጃ ቆርቆሮ ደግሞ 50 50ውን ለመግዛት ካሰብን 60000 ብር ያስፈልገናል 50 ቆርቆሮ ማለት ነው እንዲሁም ደግሞ አርቲ የተባለው ቆርቆሮ አርቲ ስም ነው አርቲ ስሙ ነው 1050 ብር እየተሸጠ ነው የሚገኘው እንግዲህ ይሄንን አርቲ የተሰኘውን ቆርቆሮ 50 ፍሬ መግዛት ብንፈልግ 52500 ብር ያስፈልገናል ማለት ነው እንዲሁም ግመል የተሰኘውን ቆርቆሮ እና ያለን ግመል ቆርቆሮ በአሁን ሰዓት ላይ ሶስተኛ ደረጃው እየተሸጠ የሚገኘው 1100 ብር ነው 50ውን ቆርቆሮ ለመግዛት ደግሞ 55000 ብር ያስፈልገናል ማለት ነው ቤተሰቦች በደንብ ተከታተሉ እንዲሁም 30 ጌጅን እናያለን እስካሁን 35 እና 32 ጌጅን አይተናል አሁን ደግሞ 30 ጌጅን እናያለን 30 ጌጅ ደግሞ በደረጃ ስናስቀምጠው ሁለተኛ ደረጃ ላይ የሚገኝ ቆርቆሮ ነው ስለዚህ ይሄን ሁለተኛ ደረጃ ላይ የሚገኘውን ቆርቆሮ ቃሊቲ የተሰኘውን ቆርቆሮ 900 ብር እንገዛዋለን በአሁን ሰዓት ላይ 900ን ደግሞ በ50 ስናባዛው 50 ቆርቆሮ መግዛት ለምትፈልጉ ሰዎች ማለት ነው 45000 ብር ያስፈልጋል እንደዚሁም ደግሞ አርቲ የተሰኘውን ሁለተኛ ደረጃ ላይ ያለውን ቆርቆሮ እናያለን እንግዲህ በደረጃቸው ሁለተኛ ነው በጌጃቸው ደግሞ 30 ጌጅ ናቸው እነዚህ ቆርቆሮዎች አርቲን ደግሞ 1250 ብር እየተሸጠ ይገኛል አንድ ቆርቆሮ ይሄንን 50 ቆርቆሮ መግዛት ለምትፈልጉ ሰዎች ደግሞ 62500 ብር ያስፈልጋችኋል ማለት ነው እንዲሁም ግመልን እንመለከታለን እንግዲህ ግመል በሁለተኛ ደረጃው 1200 ብር እየተሸጠ ይገኛል ይሄ 1200ን ደግሞ በ50 ስናበዛው 60000 ብር
ያስፈልገናል ማለት ነው። 60 ሺህ ብር 50 ቆርቆሮ መግዛት ለምንፈልግ ሰዎች ማለት ነው። እንደዚሁም ደግሞ አሁን 30 ናይተናል 30 ጌጅን ወደ 28 ጌጅን ገባለን። 28 ጌጅን ደግሞ ስንመለከት ቃሊቲን በአንደኛ ደረጃው ማለት ነው። እንግዲህ 28 ጌጅ ማለት አንደኛ ደረጃው ነው። ቃሊቲ በአንደኛው ደረጃ 1300 ብር እየተሸጠ ይገኛል። ይሄ 1300 ብር የሚሸጥ ቃሊቲ ቆርቆሮ 50 ቆርቆሮ መግዛት ብንፈልግ 65000 ብር ያስፈልገናል። 65000 ብር እናወጣለን ማለት ነው። እንዲሁም አዳማ ቆርቆሮን ስንመለከት ደግሞ በአንደኛው ደረጃ 1600 ብር እየተሸጠ ይገኛል። 50 ቆርቆሮ መግዛት ብንፈልግ 80000 ብር ያስፈልገናል ማለት ነው። እንደዚሁም ግመል እንመለከታለን። ግመል በአንደኛው ደረጃ 1400 ብር እየተሸጠ ይገኛል። ይህንን ግመል የተሰኘውን ቆርቆሮ 50 ቆርቆሮ መግዛት የምንፈልግ ከሆነ አጠቃላይ የሚያስፈልገን ወይንም የሚጠበቅብን የብር መጠን 70000 ብር ያስፈልገናል ማለት ነው። እንግዲህ በዚህ መልኩ መግዛት እንችላለን። በቀጣይ የማቀርብላችሁ ቪዲዮ ይኖራል። ያም ቪዲዮ ስለ አዳማ ቆርቆሮ ወይንም ደግሞ ይሄ በካሬ ስለሚሸጠው ቆርቆሮ ሰፋ ባለ መልኩ ተንተን ዘርዘር አድርገን የማቀርብላችሁ ይሆናል። ቤተሰቦን ሰርፕራይዝ ማድረግ አስበዋል? ታዲያ ሐሳቦ ሐሳብ ምኞቶ ምኞት ሆኖ እንዴት ይቀራል? አብሮነት የገበያ ማዕከል አለው ይላል። የሀገር ቤት ወዳጆን ዱካ ተከትሎ ሀጃውን ይሞላል ደፋ ቀና ብሎ። ማን ያደርስልኛል ደግሞ በማንላክ ብለው ሳያስቡ ምርቃቱ ደርሷል ከነ ቤተሰቡ። የቤተሰቦን ድካም ቀድሞ ለመቀነስ ከጓዳ የታጣን እቃ ለመመለስ አብሮነት የገበያ ማዕከል አለ። ሰርጎም ቀድሞ የሚደርስ አብሮነት የገበያ ማዕከል ተብሎ በተሰየመው ድርጅታችን ላይ ጥራት ያላቸውንና ደረጃቸውን የጠበቁ ንጹህ የትራስ ልብሶችን፣ ቆንጆ የፍራሽ ልብሶችን፣ ውበት ያላቸውን ዘመናዊ መጋረጃዎችንና የተለያዩ የቤት ማስዋቢያ ጌጣጌጦችን በተመጣጣኝ ዋጋ በትዕዛዝ ሰርተን እናቀርባለን፣ እንልካለንም፣ እናደርሳለንም። ይዘዙን፣ አማናችሁ ይጠበቃል። አደራችሁ አደራችን ነው። አደራችሁን ለመጠበቅ ተጨንቀንና ተጠበን በጥንቃቄ በጥራት ሰርተን ለቤተሰቦ እናስረክባለን። ልዩ የሚያደርገን ጥራት፣ ፍጥነትና ታማኝነታችን ነው። በዱዓ እንዲያወጉ ከቤተሰቦ አብሮነት ቲዩብ ነው የዘወትር ምርጫው። በአገልግሎታችን ይረካሉ፣ ይመርጡናል እንጂ አያፎካክሩንም፣ አያወዳድሩንም። ማዘዝ ለምትፈልጉ እህት ወንድሞቻችን በስልክ ቁጥራችን 0943810982 ብላችሁ በዋትሳፕና በቴሌግራም ብታናግሩን ፈጣን ምላሽ ታገኛላችሁ። የቴሌግራም ቻናላችንን ለምትፈልጉ ዲስክሪፕሽን ቦክስ ላይ አስቀምጭላችኋለሁ። እቃዎችን ከዛ ላይ በመምረጥና በመመልከት የምትፈልጉትን ማዘዝ ትችላላችሁ። እስከዚያው ድረስ ቻናሉን ሰብስክራይብ እያደረጋችሁ እንዲሁም ደግሞ ቪዲዮዎቹን ላይክ እያደረጋችሁ እንድትጠብቁን በአክብሮት እንጋብዛለን። እዚህ ድረስ አብራችሁን ስለተከታተላችሁ ከልብ እያመሰገንን በሌላ ፕሮግራም እስከምንገናኝ ሰላም ሁኑልን፣ ቸር ሰንብቱልን። ሰላም አለይኩም ወረህመቱላሂ ወበረካቱ።